እዚህ ቪዲዮ ላይ የምናየው ፋክተርስ አፌክቲንግ ደ ሬዚስተንስ ኦፍ ኮንዳክተርስ ይለናል ያ ማለት ምንድን ነው የኤሌክትሪክ አስተላላፊ ነገሮችን የሙግደት መጠን ወይም ደግሞ የሬዚስት የሚያደርጉትን ነገር መጠናቸውን የሚወስኑት ምንድን ነው አንድ ነገር ትልቅ ሙግደት ወይም ደግሞ ትልቅ ሬዚስታንስ እና ትንሽ ሬዚስታንስ እንዲኖር የሚያደርገው ነገር ምንድን ነው በምን በምን ነገሮች ላይ ዲፔንድ ያደርጋል ወይም ደግሞ ይመሰረታል የሚለው ነገር በደንብ አድርገን እናያለን ማለት ነው ስለዚህ ፋክተርስ አፌክቲንግ ከሚለው ወይም ደግሞ ይህንን አፌክት ከሚያደርግ ወይም ደግሞ ከሚቀይሩ ነገሮች ውስጥ የመጀመሪያው ሌንግዝ ነው ወይም ደግሞ በሌንግዝ ዲፔንድ ያደረጋል ሌንግዝ ወይም ርዝመት እያልን የምንጠራው ነገር የሚኖረውን ሬዚስታንስ ሊጨምረውም ሊቀንሰውም ይችላል ማለት ነው ስለዚህ ምን ይመስላል የሚለውን በደንብ አርገን እናያለን ስለዚህ እዚህም ጋር እንደሚለን ሬዚስታንስ ኦፍ ኮንዳክተር ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዘ እንግዲህ የአንድ አስተላላፊ ነገር የሙግደት መጠኑ ወይም የሬዚስታንስ መጠኑ ከዛ ነገር ለምሳሌ አስተላላፊ ነገር ሽቦ ሊሆን ይችላል ከሽቦው ሌንግዝ ጋር ቀጥተኛ የሆነ ግንኙነት አለው ያ ማለት ሌንግዙ ሲጨምር ምን እያለ ነው ሬዚስታንሱ ይጨምራል ወይም ደግሞ ይሄ የመሞገድ ነገሩ ወይም ይሄ ነገሮችን ወይም ኤሌክትሮኖች በትክክል እንዳያልፉ የማድረግ ቴንደንሲ እየጨመረ ይመጣል ማለት ስለዚህ ረጅም ሽቦ ሲሆን ብዙ ሙግደት ይኖረዋል ማለት ነው ስለዚህ ብዙ ነገር እንዳይተላለፍ ያደርጋል ያ ማለት ሬዚስታንሱ በጣም እየጨመረ ይሄዳል የሚለው ነገር በደንብ ነው የሚያሳየን ማለት ነው አሁን ይህን ስና እንግዲህ ሽቦ የተለያዩ የኤሌክትሪክ ሽቦ አይታችሁ ሊሆን ይችላል ረጅምም አጭርም ወፍራምም እንደዚህ እንደዚህ አይነት ነገሮችን አይታችሁ ሊሆን ይችላል እነዚህ ነገሮች ሁሉ እንዴት አፌክት እንደሚያደርግ የሬዚስታንስ መጠን በደንብ አድርገን እናያለን ስለዚህ አሁን አንድ ኤግዛምፕል ብንወስድ እንግዲህ ቤታችን ውስጥ ብዙ ጊዜ የምንጠቀምበት ለምሳሌ ከቧንቧ ውሃ ወስድን ወደ ሌላ ቦታ ለምሳሌ አሁን ልናጠጣበት እንችላለን ኦር ሳምቲንግ የምንጠቀምበት ሆዝ ወይም ደግሞ ጎማ ይኖረናል እንደዚህ ጎማ ስለዚህ ጎማው በጣም እየረዘመ በሄደ ቁጥር እዛ ውስጥ የሚኖረው ውሃ ያ ማለት ወደ ምንፈልገው አካባቢ ላይ ለማስተላለፍ በሚጠቀምበት ጊዜ በጣም ብዙ ውሃ ምን ያደርግብናል ማለት ነው ውሃው ይሄ ጎማው ውስጥ በጣም ብዙ ውሃ ይይዝብናል አይደለ ስለዚህ ሙግደት ማለት ልክ እንደዛው ሰዱት ልክ ቁመቱ እየጨመረ በሄደ ቁጥር እዛ ጎማ ውስጥ በጣም ብዙ ውሃ ይቆይና እነዚህ አይነት ነገሮችም ወደ ምንፈልገው አካባቢ ላይ እንዳይሄድ ያደርገዋል ማለት ነው ስለዚህ ሬዚስታንሶችንም በምታያቸው ጊዜ ምንድነው የሚያሳዩ ማለት ነው ቁመታቸው በረዘመ ቁጥር የምንፈልገውን ያክል ከረንት መጀመሪያ ላይ የነበረው ከረንት ወይም መጀመሪያ ላይ የነበረው ፓወር ሙሉ በሙሉ ወደ ነገር እንዲያሄድ ሊያደረገው ይችላል ማለት ነው ስለዚህ ቁመቱ እየጨምረ ሲመጣ የዚህን አይነት ነገር ሊጨምርብን ይችላል ስለዚህ አጫጭር ሽቦዎች ምናልባት ማየታችሁ የምታውቅ ከሆነ የተለያዩ ኤሌክትሮኒክስ መሳሪያዎች ቴሌቪዥን ላይ ሊሆን ይችላል ወ ኮምፒውተር ላይ ወይም ስልክ ላይ የታችሁ የምታውቅ ከሆነ በጣም ትንንጥየ ሽቦዎቹ ሊኖሩ ይችላሉ አለ እንደዚህ ሽቦዎች ይኖራሉ ከዛ በተቃራኒው ደግሞ እንግዲህ ከፓወር ስቴሽን ወይም ደግሞ ሀይል ከተመነጨበት አካባቢ ጀምሮ እስከ ከተማ ድረስ ለመምጣት ደግሞ በጣም ትልልቅ የኤሌክትሪክ ታወር ወይም ደግሞ የኤሌክትሪክ ማሰላላይ ታሽቦ ደግሞ ይችላል በጣም ረጃጅም ሽቦዎች አሉ ማለት ነው ይህ ሽቦ መጠን እየጨመረ በሄደ ቁጥር ሬዚስታንሱ እየጨመረ ይመጣል ሬዚስታንሱ እየጨመረ ነው ማለት ሬዚስት ያደርጋል ወይም ደግሞ ከረንቱ በትክክል ፍሎ እንዲያደርግ ያደረጋል ካለን እኮ ምን እያለን ማለት ነው ፓወር ሎስ ይኖራል ወይም ደግሞ ፓወሩን እንዲቀንስ ያደርግብናል ማለት ነው ስለዚህ ቁመቱ እየጨመረ በሄደ ቁጥር አንድ ነገር ሎሱ አብሮ እየጨመረ ይሄዳል ወይም ደግሞ የሚያባክንብን ነገር አብሮ እየጨመረ ይሄዳል ማለት ሬዚስታንሱ እየጨመረ ይሄዳል የሚለው ነገር በደንብ አድርጎ ያሳየናል ማለት ነው ስለዚህ የተለያዩ የሽቦ አይነት መጠኖችን አይታችሁ ሊሆን ይችላል በተለያየ አይነት ሁኔታ ተጠምጥመ ወይም የተቀመጠው ነገሮች ማለት ነው ስለዚህ ረጅም ና ነገሮች ቢሰጡን ሬዚስታንሱ ከሌን ብዙ ጋር በቃታ እንደሚገናኝ አይተናል ረጃጅም የሆኑ በሄዱ ቁጥር በጣም ብዙ ሬዚስታንስ ሊኖረው እንደሚችል በደንብ አይተናል ማለት ነው ስለዚህ አንዱን ሬዚስታንስን አፌክት የሚያደርገው ነገር ሌንግዙ እንደሆነ ይታወቃል ስለዚህ ሌንግዙን ብትቀነሱ ውስጥ ሬዚስታንሱን ትቀንሳላችሁ ሌንግዙ ሲጨመር ደግሞ ሬዚስታንሱ ይጨምራል ማለት ነው ሁለተኛው ነገር ደግሞ የሚለው ምንድነው ክሮስ ሴክሽናል ኤሪያ ወይም ደግሞ እንግዲህ የክፋይ ገ ስፋት ልንል እንችላለን ክሮስ ሴክሽናል ኤሪያ ማለት ምንድነው ገመዶቹን በምታዩበት ሰዓት የገመዶቹ ቴክነሳቸው ወይም ደግሞ የኤሪያቸው ይሄ ሲቆረጥ የሚወጣ ኤሪያ ለምሳሌ እንደዚህ አይነት የሲሊንደር አይነት ቅርጽ የበርሚል አይነት ቅርጽ ያላቸው ሽቦዎች ቢሆኑ እዚህ ጋር እንደምታያቸው እዚ ቅርጻቸው እንግዲህ እንደምታዩት የክብ አይነት ቅርጽ አላቸው አይደለ? የዚህ ኤሪያቸው ሲጨምርና ሲቀንስ ሬዚስተንሱን በዛው ለክ ይጨምራል ይቀንሳሉ ነው የሚለው። አሁን ተመልሰን የውሃውን ምሳሌ እናንሳና እንግዲህ የውሃ ማስተላለፊያ ኮንዲቲየም የውሃ ማስተላለፊያ ሆዝ በተለያየ ቦታ ላይ ልትጠቀሙ ይችላሉ። ስለዚህ ሰፋፊ እንትን ያላቸው የቀዳዳ ያላቸው ትልልቅ የውሃ ማስተላለፊያ ነገሮች ካሉ ውሃ በብዛት ቀስ ብሎ እንደፈለገ ሆኖ ማለፍ ይችላል አይደለ ውሃውስ ሳይባከን ወይም ደግሞ ውሃው ቀስ ምንም አይነት ጭንቀት ሳይፈጠርበት ወይም ፕሬራይዝድ ሳይደረግ ምንም አይነት ግፊት ሳይኖረው ቀስ ብሎ መፍሰስ ይችላል ነገር ግን ጎማው ለምሳሌ ዚህ መሀል ላይ ደግሞ አንድ ቀጭን ጎማ በሚሆንበት ጊዜ ግን ውሃው በዛ በሚያልፍበት ጊዜ ከፍተኛ የሆነ ፕሬር ይፈጥራል ስለዚህ ከፍተኛ የሆነ ሎስ ወይም ከፍተኛ የሆነ ፍትጋ ይፈጥራል ማለት ነው እዛ ላይ ያ ማለት ከፍተኛ ሬዚስታንስ አለ ውሃው በቀላሉ እንደፈለገ ማለፍ አይችልም ማለት ነው ቀጭን ሲሆን ሰፊ ሲሆን ሲሆንሪያው በቀላሉ ፍሎ ማድረግ ይችላል አያችሁት ስለዚህ ይሄ ሞገድ ወይም ደግሞ የሆነ ነገር አላሳለፍም የማለት ነገሩ ኤሪያው እየሰፋ ሲሄድ ይቀንስለታል ማለት ነው ሰው ምን እያለነው ነው ማለት ነው ሬዚስታንስ ከኤሪያ ጋር ኢንቨርስ ፕሮፖርሽናል ወይም ደግሞ ይቀጥተኛ ግንኙነት ነው ያለው ያ ማለት ኤሪያው እየጨመረ ሲሄድ ሬዚስታንሱ ይቀንሳል ኤሪያው እየቀነሰ ሲመጣ ደግሞ ሬዚስታንሱ እየጨመረ ይሄዳል ቅድም እንዳየነው ሌንግዝ ሲጨምር ሬዚስታንስ ሲጨምር ነበር በዚህ ኬዝ ግን ኤሪያ ሲጨምር ሬዚስታንሱ እየቀነሰ ይመጣል ማለት ነው ስለዚህ ሁለት አይነት ነገሮች ነው ነው በዛም ነው እንግዲህ ለተለያዩ የፓወር ሲስተም ወይም ደግሞ የተለያየ ነገር እንግዲህ ኤሌክትሪክ የሚጠቀሙ ነገሮችን ስንሰራ እነዚህ ነገሮች ታሳቢ አድርገን ነው ዲዛይን የምናደረገው ለምሳሌ እንግዲህ የትልቅ ፋብሪካ ለትልቅ ፋብሪካ የምንጠቀምበትን ኤሌክትሪክ ለማስተላለፍ የምንጠቀምበት ሽቦ ምናልባት እንደዚህ ወፍራም ሊሆን ይችላል አይደለም። ለስልኮቻችን የምንጠቀምበት ደግሞ በጣም ቀጫጭን ሽቦ ሊሆን ይችላል እንጠቀም ምክንያቱም ወደ ስልካችን ውስጥ የሚያልፈው ፓወር ትንሽ ፓወር ስለሆነ የምንፈልገው ትንሽ ኤሪያ ያለው ነገር እንጠቀማለን ነገር ግን ወደ ትልልቅ እቃዎች ጋር በምንፈልግበት ጊዜ ደግሞ ከፍተኛ የሆነ ፓወር ማለፍ ስላለበት ኤሪያውም በከፍተኛ ሁኔታ ጨምረን እዛ እዛ ሽቦ ላይ ሊፈጠር የሚችለውን ሬዚስታንስ መቀነስ እንችላለን በዛ ላይ ደግሞ የምንፈልገውን ትልቅ ፓወር በቀጥታ ደግሞ በጥሩ ሁኔታ ማሳለፍ እንችላለን ማለት ነው ስለዚህ አሁን ሽቦ ስታዩ እንግዲህ የተለያዩ አይነት የሽቦ አይነቶች ሊኖሩ ይችላሉ እንግዲህ እንደምታዩት አንዳንድ ሽቦ ልክ እንደዚህ ቀጠን ያለ ነገር ኖረ እንደዚህ ወፍራም ሊሆን ይችላል ወፍራም ሽቦ በሆነ ቁጥር ትልቅ ፓወርን በቀላሉ ሬዚስታንሱ ትንሽ በሆነ ሁኔታ ማሳለፍ የሚችል ነገር መሆኑን በትክክል ያሳየና ማለት ነው ስለዚህ አንደኛው ሬዚስታንስን አፌክት የሚያደርገው ነገር ክሮሴሽናል ኤሪያ ነው ወይም ደግሞ የሽቦው ውፍረት የሽቦው ምን ያክል ወፍራም ነው የሚለውን ነገር የሚያሳየን ሲሆን በጣም ወፍራም ሽቦ ሲሆን ሬዚስታንሱ ይቀንሳል ቀጭን ሽቦ ስትሆን ግን ሬዚስታንሷ እየጨመረ እንደሚመጣ ያሳይኛል ማለት ነው ሶስተኛውና ደግሞ ሬዚስታንስን ወይም ደግሞ ይሄን የሙግደት መጠኑን ሊወስኑ ከሚችሉ ነገሮች ውስጥ አንዱ ደግሞ ኔቸር ኦፍ ኮንዳክቲንግ ማቴሪያልስ ነው ያ ማለት ምንድነው ነው የእቃው አይነት ራሱ እቃው የተመረተው ከምንድን ነው የሚለው ነገር በራሱ ምናለው ማለት ነው ኤፌክት አለ ለምሳሌ በአንድ ክሮሴሽናል ኤሪያ አሁን ለምሳሌ አንድ ሚሊሜትር ስኩዌር በምትሆን ሽቦ ባላቸው ከመዳብ እና ከአሉሚኒየም የተሰሩ ሁለት ሽቦዎችን ብናይ የትኛው ሬዚስታንሱ ትልቅ ነው የትኛው ሬዚስታንሱ ትንሽ ነው የሚለውን ነገር ብናይ ኮፐር በሚሆንበት ጊዜ እንግዲህ ዩት አንድ ኪሎ ሜትር የሚረዝም ኮፐር ኤሪያዋ አንድ ሚሜትር ሜትር ትንጥየነች ትንጥ እንግዲህ ትንሽ ቀጭን ሽቦ ነች ማለት ነው ያቺ ቀጭን ሽቦ አንድ ኪሎ ሜትር ርዝመት የሚኖራት ሽቦ ብትንሆን ምን ያክል ሬዚስታንስ አላት 172 ወይም ሽ 17 በሉት 17 ኦሆም ምን አላት ማለት ነው ሬዚስታንስ አላት ይሄን 17 ኦሆም የሚያክል ሬዚስት ታረጋለች ማለት ነው ወይም ተቃወማለች ማለት ነው አሉሙኒየም ሲሆንስ እዩት እንግዲህ ተመሳሳይ ውፍረት ተመሳሳይ ርዝመት ያለው ከኮፐር ጋር ተመሳሳይ ሆኖ አሉሙኒየም ሲሆን ግን ሀያ አካባቢ ነው አያችሁት ትልቅ ነው ማለት ነው ስለዚህ አሉሙኒየም በጣም ሬዚስት ያረጋ ማለት ነው ስለዚህ እኛ ፓወር ብዙ ጊዜ ለማስተላለፍ እንጠቀበት የተለያየ ሽቦ ካያችሁ ከኮፐር የተሰራ ነው ከእንደዚህ አይነት ነገር የተሰራ ነው ለምን ትንሽ የሆነ ሬዚስታንስ ነው ያለው አሉሙኒየም ሲሆን ደግሞ ከፍ ላን ሬዚስተንስ እንደምታዩት ነው ሬዚስተንስ ይጨምራል ሬዚስተንሱን እኛ አንፈልገውም እዚህ ላይ ምክንያቱም ሬዚስታንሱ እየጨምረ ሲመጣ ፓወር ያባክንብናል ማለት ነው ስለዚህ የምንፈልገውን ፓወር እንዳይሄድ ይከላከለዋል ወይም ደግሞ ይቃወመዋል ማለት ነው ባጭሩ ሬዚስታንስ ሬዚስት ማድረግ መቃወም ማለት ነው ስለዚህ እንደዛ ስለሚሆን ኮፐር ሲሆን የተሻለ ይሆናል ማለት ነው ስለዚህ ሬዚስታንስን አፌክት ከሚያደርገው ነገር አንዱ እቃው የተሰራበት ማቴሪያል ወይም ደግሞ ኔቸር ኦፍ ኮንዳክቲንግ ማቴሪያልስ መሆን ይችላል የሚለው ነገር በደንብ አርጎ ያሳየናል ማለት ነው ከዚህ በተጨማሪ ደግሞ ቴምፕሬቸር ምን ወይም ደግሞ መጠኑ ሙቀት እራሱ አፌክት ያደርጋል እንግዲህ አራት ነገሮች ናቸው አፌክት የሚያደርጉት ማለት ነው አንደኛው ደግሞ ግዛ አፌክት ያደርጋል ክሮስ ሴክሽናል ኤሪያ ደግሞ ኔቸር ኦፍ የማቴሪያል ፕሮፐርቲ አፌክት ያደርጋል አራተኛው ደግሞ ቴምፕሬቸር ወይም ደግሞ መጠኑ ሙቀቱ አፌክት ያደርጋል ስለዚህ ምንድነው የሚያደርገው ማለት ነው አስ ቴምፕሬቸር ኢንክሪዝስ ኢትስ ሬዚስታንስ ኢንክሪዝስ ነው የሚለው ስለዚህ አንድ ነገር ላይ መጠኑ ሙቀቱ እየጨመረ በሄደ ቁጥር አንድ ማቴሪያል መጠኑ ሙቀቱ እየጨመረ በሄደ ቁጥር ሬዚስታንሱ በጣም እየጨመረ ይሄዳል ማለት ነው ስለዚህ ሬዚስታንሱ በጣም እየጨመረ ነው ማለት እንደነገርኳችሁ ፓወሩን ብዙ ኮንም ያደርግብናል ማለት ነው ስለዚህ ኦፕቲማም የሆነ ቴምፕሬቸር ላይ መስራት አለብን በጣም ብዙ ማቴሪያሎች ለምሳሌ በጣም የሚሞቅ ቦታ ላይ ከተጠቀምንባቸው ብዙ ፓወር ኮንሳምፕሽን ይኖራቸዋል ወይም ብዙ ፓወር ያባክኑብናል ማለት ነው ስለዚህ ቴምፕሬቸሩ እየጨመረ በሚሄድበት ጊዜም ሬዚስታንሱን በዛው ልክ ሊጨምር እንደሚችል የሚያሳየ ነገር ነው ምናልባት እዚህ ጋር በግራፍ ጋር ሬዚስታንሱ እየጨመረ እንደሚሄድ የሚያሳየን ነገር አለ ማለት ነው ስለዚህ እነዚህ ነገሮች በደንብ አደርጋችሁ እያቸው አንድ ነገር ሲሰራ እንግዲህ ኢንጂነሮች እንደዚህ አይነት ነገሮችን በሚሰሩበት ጊዜ እነዚህ ነገሮች ሁሉ ታሳቢ በማድረግ ነው የሚሰራው የት አካባቢ ላይ ነው የምንሰራው ከፍተኛ ሙቀት ያለበት ቦታ ሲሆን ምን አይነት ማቴሪያል እንጠቀም ሌላኛው ደግሞ ፓወር ለማስተላለፍ ስንፈልግ በምን አይነት ሁኔታ እናስተላልፍ የሚሉትን ነገሮች በሙሉ የሚሰሩት ይህን ሬዚስታንሱን ምን ምን አይነት ነገሮች አፌክት ያደርጉታል የሚሉትን ነገር በደንብ በማጤን ስለሚሆን ነው ማለት ነው ስለዚህ እናንተም አካባቢያችሁ ላይ ያሉ ነገሮችንም እያስተዋላችሁ እንደዚህ አይነት ነገሮችንም ማዳበር ትችላላችሁ ማለት ነው ስለዚህ ለዛሬው ያዘጋጀውላችሁ ቪዲዮ ይህንን ይመስላል ስለዚህ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ነው